በዕብራይስጥ አዶን ማለት ጌታ ማለት ነው ቃሉ ስልጣንን ገዥነትን አክብሮትን ያመለክታል በአማርኛ መጽሐፍ ቅዱስ ግን ሦስት ዐይነት አገባብና ትርጉም አለው አንደኛ እግዚአብሔር እግዚአብሔር ጌታ ይባላል ጌትነቱም የባህሪው ነው ስለዚህም አስረጄ የሚሆኑትን ደግሞ ለዚህ ማለት ነው የሚከተሉትን የመጽሐፍ ቅዱስ ክፍሎች እንመልከት ጌታ ሆይ እስራኤል በጠላቶቻቸው ፊት ከሸሹ ምንላለው? ኢያሱ ምዕራፍ 7 ቁጥር 7 የሰራዊት ጌታ እግዚአብሔር እንዲህ ይላል ኢሳያስ 43 ቁጥር 6 ጌታ እግዚአብሔር ወዮ ኤርሚያስ 4 ጌታ ሆይ አድነኝ ማቴዎስ 14 ቁጥር 38 የጌታ ቤተ መቅደስ ሉቃስ 1 ቁጥር 9 ጌታ ካንቺ ጋር ነው ሉቃስ 1 ቁጥር 28 የእስራኤል ጌታ አምላክ ይባረክ ሉቃስ 1 68 ጌታዬ አምላኬም ዮሐንስ 20 28 ጌታ ኮ ነው ዮሐንስ ወንጌል ምዕራፍ 21 ቁጥር 7 የጌታ መልአክ የሐዋርያ ሥራ ምዕራፍ 12 ቁጥር 7 የሐዋርያ ሥራ ምዕራፍ 12 ቁጥር 23 የሉቃስ ወንጌል ምዕራፍ 1 ቁጥር 11 የሉቃስ ወንጌል ምዕራፍ 2 ቁጥር 9 እንግዲህ ጌታ እግዚአብሔር መሆኑን በዚህ አያየን ሌላ ሁለተኛው ጌታ የተባለው ደግሞ ወይም የተባሉት ክቡራን ቅዱሳን ሰዎች ናቸው በተለያየ ሁኔታ የሚከበሩ ሰዎች ጌቶች ይባላሉ የሰዎች ጌትነት የጸጋ ነው ከእግዚአብሔር ጌትነት ጋር አይወዳደርም ምክንያቱም የእግዚአብሔር ጌትነት የባህሪው ከማንም ያልተቀበለው የራሱ ሲሆን የእነርሱ ግን ከእርሱ ከእግዚአብሔር የተሰጣቸው በመሆኑ ነው ሳራ አብርሃምን ጌታ በላይ የጠራችው ታዘዘችለት ይላል አንደኛ ጴጥሮስ ምዕራፍ 3 ቁጥር 6 ዘፍጥረት 18 ቁጥር 12 ይህም በአክብሮት መጥራቷን የሚያመለክት ነው እንደዚሁም የኬጢ ልጆች አብርሃምን ጌታ ሆይ ስማን በማለት በአክብሮት ጠርተውታል ዘፍጥረት ዮሴፍ በግብፅ በሹመት ላይ በነበረ ጊዜ ወንድሙ ይሁዳ ጌታዬ ሆይ እኔ ባሪያህ በጌታዬ ጆሮ አንዲት ቃልን እንድናገር እለምናለሁ ብሎ ጠርቶታል ዘፍጥረት 44 ቁጥር 18 ቅዱስ ጳውሎስንና ሲላስን የወይን ቤት ጠባቂው ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛልም ብሏቸዋል የሐዋርያ ሥራ 16 ቁጥር 30 ሙሴንም አሮን ጌታዬ ብሎታል ዘውሁልቁ ምራፍ 12 ቁጥር 11 እንግዲህ ክቡራን ወይም ቅዱሳን ሰዎች ጌታ ጌቶቼ ተብሎ እንደሚጠሩ በዚህ አየን ጌትነታቸውን ያገኙት ግን ወይም ደግሞ ጌታ ተብሎ የተነገራቸው ግን ከእሱ የተሰጣቸው ከእግዚአብሔር የባህሪው ከሆነ ከእሱ ከእግዚአብሔር መሆኑን አየን ሌሎች ጌቶች የተባሉ ደግሞ ቅዱሳን መላእክት ናቸው እንደ ሰዎች ሁሉ መላእክትም ጌትነት የጸጋቸው ሲሆን በመጽሐፍ ቅዱስ በዚህ መጠሪያ ተጠርተው ይገኛሉ በዚህም በዚህ መሠረት ኢያሱ ያነጋግረው የነበረውን መልአኩ ቅዱስ ሚካኤልን ጌታዬ ለባሪያው የሚነግረው ምንድን ነው ብሎታል ኢያሱ አምስት ቁጥር ይህም ኢያሱ መልአኩን አክብሮ መጥራቱን ያመለክታል ነቢዩ ዳንኤልም ራዩን ይገልጥለት የነበረውን መልአክ ጌታዬ እያለ በተደጋጋሚ ጠርቶታል ጌታዬ ሆይ ከራእዩ የተነሳ ህመም የመጣብኝ ይህ የጌታዬ ባሪያ ከዚህ ከጌታዬ ጋር ይናገር እንዴት ይችላል አበርትተኸኛልና ጌታዬ ይናገርሃለሁ ይናገር አልኩ በማለት እንደተጻፈ ዳንኤል 116 16ና ዳንኤል 17 ቁጥር 19 መስፍኑ ጌዲዮንም ጌታዬ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብኝ ሲል መልአኩን ጌታዬ ብሎታል መጽፈ መሳፍንት ምዕራፍ 6 ቁጥር 13 እንግዲህ ሶስቱ እነዚህ ጌታዬ ተብሎ የተጠሩ በዚህ መልኩ የምንመለከተው በተለያየ ሁኔታ የተገለጹ ናቸው ሌላው አምላክ የሚለው ነው ትንሽ ሰፋ የሚለው ደግሞ ቃሉ መለከ ገዛ ካለው የግዝግስ የተገኘ ሲሆን አምላክ ማለት ደግሞ ገዥ ማለት ነው በዕብራይስጥ ኤል በአራማይክ ኤላህ ይባላል በዕብራይስጥና በአራማይክ የቃሉ አገባ በቀጥታ መለወታዊነትን ያመለክታል ይህን ቃል በመጽሐፍ ቅዱስ ውስጥ አምስት አይነት አገባቢ ይዞ እናገኘዋለን ቅድም ጌታ እግዚአብሔር እንዳልነው የመጀመሪያውን የምናየው ደግሞ አምላክ ለሚለውም እግዚአብሔር የሚለው ነው እግዚአብሔር በርካታ ቦታዎች ላይ አምላክ እየተባለ ተጠርቷል ለምሳሌ እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብም አምላክ ነኝ የህያዋን አምላክ ነው እንጂ የሙታን አምላክ አይደለሁም ሲል አምላክ የሚለው ቃል ለእግዚአብሔር የተነገረ እንደሆነ ራሱ ነግሮናል ማቴዎስ 22 ቁጥር 31 እስከ 32ም አለ እንዲሁም አምላክህን በፍጹም ልብህ በፍጹም ነፍስህ በፍጹም ኃይል ሙደድ ሲል እግዚአብሔርን እግዚአብሔርን ነው ዘዳግም 65 አምላኬ አምላኬ ለምን ተውከኝ እንዲሁም ደግሞ ጌታዬ አምላኬም ሌላው ደግሞ ከግብፅ ምድር ያወጣው እግዚአብሔር አምላክህ እኔ ነኝ የሚሉትም ይህንኑ የሚያመለክቱ ናቸው መዝሙር 21 ቁጥር 1 ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ዘዳግም 5 ቁጥር 6 ሁለተኛው አምላክ የሚለው ሰውን ያመለክታል ሰው በመጽሐፍ ቅዱስ አምላክ ተብሏል አምላክ ሲባል ግን የጸጋ የተሰጠው እንጂ የባህሪው እንዳልሆነ መረዳት ያስፈልጋል በዚህ መሰረት ሰዎች አምላክ የተባሉበት ጊዜ አለ ለምሳሌ እግዚአብሔር ሙሴን አዘዘው እይ እኔ ለፈርዖን አምላክ አድርጌሃለሁ ሲል ሙሴ ፈርዖንን ፈጥሮታል ማለት ሳይሆን እግዚአብሔር ለሙሴ በፈርዖን ላይ የወደደውን እንዲያደርግ የሰጠውን ሥልጣን ለማመልከት ነው ዘጻት ምራፍ 7 ቁጥር 1 ይህም ሥልጣን ውሱን መሆኑን ለማጠየቅ በፈርዖን ላይ ብቻ ተባለ እንዲሁም እኔ ግን አማልክት ናችሁ ሁላችሁም የልዑል ልጆች ናችሁ ነገር ግን እንደ ሰው ትሞታላችሁ ካለቆችም እንዳንዱ ወደቃችሁ ሲል ሰዎችን አማልክት ወይም ገዢዎች ብሏቸዋል መዝሙር 81 ቁጥር 6 አማልክት ያላቸው እነማንን እንደሆነ ለመረዳት ቢፈለግ ጌታችን ራሱ እንዲህ ሲል የተረጎመውን እናገኛለን እኔ አማልክት ናችሁ አልኩ ተብሎ በህጋችሁ ደግሞ የተጻፍ አይደለምን መጽሐፉ ሊሻራ እና አይችልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልኩ በማለት አማልክት የተባሉት የእግዚአብሔር ቃል የመጣላቸው ቅዱሳን እንደሆኑ አስረድቷል ዮሐንስ ወንጌል ራፍ ቁጥር ሌላው ሶስተኛው አምላክ ጣዖት ነው ጣዖታት በመጽሐፍ ቅዱስ አምላክ በሚለው የተጠሩበት ጊዜ አለ ነገር ግን በስሙ ተጠሩበት ለማለት እንጂ በትክክል አምላክ ናቸው ማለት አይደለም ምንም እንኳ ስህተት ቢሆንም ለሚሰግዱላቸው አማልክት ናቸውና በዚህ መሰረት ከዚህ ቀጥሎ የምናያቸው የመጽሐፍ ቅዱስ ጥቅሶች ጣዖታት አምላክ መባላቸው እናያለን የማያዩትን የማይሰሙትንም የማይበሉትንም የማያሸቱትንም በሰው እጅ ከእንጨትና ከድንጋ የተሰሩትን አማልክት ታመልካላችሁ የሚለው አለ ተነስተህ በፊታችን የሚሄድ አማልክት ስራልን አሉት እንዲሁም ደግሞ ናቡከደነጾርም ሲድራቅ ሚሳቅና አብደናጎም ሆይ አምላኬን አለም ላቆምኩትም ለወርቅ ምስል አለመስገዳችሁ እውነት ነውን አላቸው በሚሉት የመጽሐፍ ቅዱስ ክፍሎች አማልክትና አምላኬ የተባሉት በጥቅስ ውስጥ የገባ ነው ጣዖታት እንደሆኑ እንረዳለን ዘዳግም 4 ቁጥር 28 ዘጻአት 32 1 ዳንኤል ምፍ 314 ሌላው አራተኛው ሰይጣን ነው እግዚአብሔርን ትተው ለእርሱ ስለሚሰግዱና ስለሚንበረከኩ አምላካችንም ስለሚሉት አምላክ ይባል እንጂ ሰይጣን አምላክነት የለውም በዚህም ሁኔታ ቅዱስ ጳውሎስ የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ሲል ተናግሯል ሁለተኛ ቆሮንቶስ መራፍ 4 ቁጥር 4 የዚህ ዓለም ገዢ ወይም አምላክ ወደ ውጭ ይጣላል ሲልም ሰይጣንን እንደተናገረ ልብ ይሏል ዮሐንስ ወንጌል ምዕራፍ 12 ቁጥር 31 አምስተኛው አምላክ የተባለ ሆድ ነው ቅዱስ ጳውሎስ ሆዳቸውን አምላክ ስላደረጉት መናፍቃን ሲናገር እንዲህ ብሏል ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ አሁንም እንኳ እያለቀስኩ ላለው መጨረሻቸው ጥፋት ነው ሆዳቸው አምላካቸው ነው ክብራቸው በነውራቸው ነው ሐሳባቸው ምድራዊ ነው ብሏል ፊልጵስስ ምራፍ ቁጥር እስከ 19 በተለያየ ቦታ ወይም መስክ እውነቱን ቢያውቁም ለእንጀራ የብዬ ነው እያሉ የሐሰት ሥራ የሚሰሩ ሰዎች ሆዳቸው አምላካቸው ነው እንደዚህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙም በማለት የመናፍ ቃንም ማንነት ቅዱስ ጳውሎስ እንደተናገረ የምናይበት ነው ሮሜ ምዕራፍ 16 ቁጥር 18 ላይ የተገለጸ አለ ሌሎች አሉ መልአክ የሚለው ነፍስ የሚሉትም እንደዚሁ የተለያየ ትርጓሜ ያላቸው ናቸው እንግዲህ አጠራጠር እያደረገ እንደዚህ የምንማማርበት ይሆናል የመጽሐፍ ቅዱስ ጥናት አንደኛ መጽሐፍ ያገኘ ነው ነው ይህን ደግሞ ወደ እናንተ ያደረስ ነው አምላካችን አሁንም የሰማ ነው በልባችን ያሳድርብን እንዲህ ጥርት አድርጋ የምታስተምር ኦርቶዶክስ ዊት ተዋዶ ቤተክርስቲያናችን እሱ በቸርነቱ እንዲጠብቅልን እኛም በነጻች በጎላች በተረዳች በዝች ተዋዶ እምነታችን እንዲያጸናን የአምላካችን የተቀደሰ ፈቃዱ ይሁንልን